ተናስተልን ክብራትና ክብራን ተመከቻችን እንደምሰንብታችኋል ይህ በናሁ ቴሌቪዥን ብቻ የታለፈላችሁ የናሁ ጋዜጠኛ የመገባሳር ፕሮግራማችን ነው ደብረሳሌም የማማከኔ ፕሮግራም አገልግሎት ከናሁ ቲቪ ጋር ተባብሮ የሚያዘጋጅላችሁ የመገባሳር ፕሮግራም ነው ተጀመረ እንደተለመደው ዛሬም ደግሞ በፊልሙ ዓለም አዲስ ክስተት በጣም ተወዳጅ ያተረፈች አንድ አርቲስት አርቲስታችን ጠቅላይ ዘንቀ ቀርበናል ሃናን እንኳን ደህና መጣሽ እንኳን ደህና ቆየሽ እንግዲህ ሃናንን እንግዲህ በተለያዩ ፊልሞች በቴሌቪዥን ድራማ ላይ በደም እንደመናቃት ተወዳጅ አርቲስት ነች እንግዲህ ገና በልጅነቷ እንግዲህ የፊልም ኢንዱስትሪ ያነቃነቀችው ያለችው አርቲስታችን ነች እንግዲህ በጣም በረጅም ጊዜና በዚህ ኢንዱስትሪ ደግሞ ትልቅ ታሪክ እንደምትሰሪ ብዙ አቃጣሚ እንመኝሻለን እንግዲህ ዛሬ ከሃናን ጋር እንግዲህ ተለያየ ምግቦችን ያዘጋጀን ቆያለን በጣም የተለየ የስፓጌቲ አሰራር አሳይሻለሁ ዛሬ አንዱ ደግሞ ከስዊት ሜለንና ከኮከምበር መዘጋጅ በቴር ብለና ለአርቲስቶች የሚሆን ጭማቂ የሰራን ቆያለን ደግሞ ግሪን ሳላድ ደግሞ በኮከምበርና ደግሞ በብሮኮሊ የምናዘጋጀው ግሪን ሳላድ ሰርተን እናቀርብላችኋለን ሃና ዝግጁ ነሽ ተመለከታለን እንግዲህ እንደተለመደው በየሳምንቱ የክለስ ለምንሰራቸው የምግቦች ሳይንሳዊ ጥቅማ ወይ ደግሞ የምትጠረጋት ጥቅም የምንገልጽበት ተማሴ ፕሮግራም አለ ዛሬ ከማዘጋጅላችሁ ጭማቂ ላይ እንግዲህ በኋላ ቀጣ ካናን ጋር ብዙ ቆይታ ስለሚኖረን ብዙ ወሬ እንዳላበዛባችሁ አንዳንድ ጥቅሞቹ ነግራችኋለሁ ዛሬ ስዊት ሜለን ከኮከምበር ጋር እናዘጋጃለን በዚህ ጭማቂ ምን ተጠቀማላችሁ ነገር ካናን ትንሽ ገለጻ ለተመካሽ ለማድረግ ያክል ነው ኮሌስትሮላችንን እንቀንሳለን የዛሬ ጭማቂ በመጠጣበሳ ውስጣችን ያለው የኮሌስትሮል መጠን እንዲቀንስ ይረዳናል እንዲሁ ደግሞ የጥርስና የአጥንታችን ጥንካሬ በጣም ጥሩ እንዲሆን ያደርግልን ነው እንዲሁ ይድርቀትን ነው ድርቀትን የሚከላከል የጭማቂ አይነት ነው ምግብ ደግሞ ትንሽ በልተሽ ጫንቃለሽ እንደካለሽ እቺን ፍትስቲብ ዳጅሽ መጣም ያፈጥናል ሌላ ደግሞ እንደነገርኩሽ ዳጅ ካፈጠነ በኋላ ደግሞ ላይናችን ደግሞ ጥራት ወደ ሙላት ጤና በጣም ጠቃሚ ነው እንግዲህ ተመካዮቻችን ከኛ ጋር ከቆያችሁ አብራችሁን መዘርቁ ከሆነ ይሄን ሁሉ ጥቅም ያዘ ጭማቂ የተለየ ስፓጌቲ አሰራር ሳላድ ይሰራን ካና ጋር ቆያለን ጠብቁን እንድትታጠዱ ዛሬ ከሃና ጋር አንድ ሳላድ እየሰራን ቆይታ እናደርጋለን ዛሬ በእናገር ብቻ ነው ሙሉን ሳላዱ ሰርታ ቀላቅላ መታበላችሁ አለለች ሃና ዝግጁ ነሽ እስቲ እንሞክር ሶዳ ሳላድ ጋር እንግዲህ እዚህ ጋር መቀላቀያ ሳን አዘጋጅቻለሁ ተመካቾቻችን በዚህ አጋጣሚ እዚህ ጋር ተመልከቱት ብሮኮሊ ብሮኮሊ በጣም ስለምግብ ንጥረ ነገሩ በኋላ በሰፊው አወራችኋለሁ ግን የብሮኮሊ በትንሹ ከቁረጥ ነው በኋላ ጨው ባለበት ውሃ ሳይከደብ ገንፈል አድርገዋል ኦልሞስት ወደ 7 ደቂቃ አካባቢ ያበሰል ነው ማንከድብ ምክንያት ምንድነው በሚከደብበት ሰዓት የአረንጓዴ እንደዚህ የሚያምረው ከለሩ ስለሚጠፋ ማለት ነው እንዳይጠፋ ከፍተን ክሎሮፊል ባለው ንጥረ ነገር ሳይጠፋ እንዲወጣ ለማድረግ ነው በዚህ መካተጋጀም በኋላ እንዲሁ ደግሞ ኮከምበር ፍሬወቱ እንደዘቀጨው የተከተፈ ኮከምበር አለ የሎሚ ጭማቂ አለን ዘይት አለን ጨውና ቆሎ ዝግጁ ነው ዛሬ ጥቹ ቀላቅለን ቀላል ኮከምበር ሃና ተዘጋጅናለች ወራሰርጓ ሼፍ መቀጠል ይችላል ኦኬ ከዚህ ጀምር ኦኬ ያስ እንግዲህ እንዳትታዘቡ ምን ይችላል ኮከምበር ይገለበጣል ኦኬ ዘይት ማከሽ ሙሉ ጨምርበታለሽ አይበዛም ኔሎበት ዲቫንሰም ቢበዛ እንጨምርበት ያ ኦኬ አሁን በዛ መሰለኝ አሁን ትጀምራ በቃ ማለትሽ ለማስከተል ደሞ ሎሚ ጭማቂ ዘገተናል ይሄንም በሱ ሙሉ ይሆናል ከግማሽ ብላል እግዩ ሁለት ተደረገ ዘጋጀ ለዚህ ለዚህ ዘጋጀ ነው ኦኬ በጣም አሁን በደም ቀላቅ ታውቃችሁ እንደምትመረቀቁ እንግዲህ ግሪን ሳላድ እናዘጋጀው ግሪን ሳላድ ሙሉ ዋክቶቹ ግሪን ናቸው ግን ጣም ይኖረው
ሽንኩርት እንጨምርበታለን። እንግዲህ ሽንኩርት አልወድም ምን? አነሳጁ አማቶች ቆን አነሳጅና I think it's fine. በቃ አማቶች ቆን ይበቃ። እናንተ ግን ተረም ጨምሩበት። ኦኬ እዚህ ጋር ጫለልሽ በአምስት አጭ ቁምጣሪ ጫውት መሰንሽበታለሽ። እሺ አሰንሰሻል አንሶ አጭ ቀጭ ስለሆነ ወጥሪ ሆነ ሰሻ ተሰጣ እንደዚህ ፐርፌክት። ይሄ ደግሞ ቆንጆ በርበሬ ነው። የዚያው ያክል ሁለት ጊዜ ታረጋለሽ ቆንጆ በርበሬ ነው። እዚህ ጋር ሶስት አጭ በኪችን ፒንች ባንደራለን። ሶስት አጭ ሆነ በጣም ፍንትን ታረጋቸው ስትሮንግ ለሆኑ ቅመሞች ሶስት አጭ ተከሚያለሽ። እንደ ጨውና እንደ ቆንጆ ወይ ደግሞ በአምስት አጭ ተፋርጎ እንግዲህ አምስት አጭ እንግዲህ በሻይ ማንኪያ ስለቅ አንድ ይሆናል ማለት ነው። ስለደም ካላችሁስ የሞከርኩ ነው እንግዲህ። በጣም የሚያምር የሁነ ጋር አንጓሪ ሆነ የሳላድ ቅልቅል ተመለከተ። እስቲ ወደ ሳህን እናውጣውና ደግሞ ስትቀም ሲሆ እንዴት ነው ባሳ ዝጋሪ እስቲ ወሰወሰኝ እስቲ ቅመሽ እስቲ ጫውን በጣም አውጭሽ በራስ ልክ የሚሆን ሳውጭ እስቲ ትንሽ ይሄ በቃኛ በቃ ለየብላ ሳምረልሻ ትንሽ አቅማለ እረም ወጂ ሰፋ ያለ ነገር ምንም ማለት ነገር ተጨማሪ አትክልቶች ወይ ደማ ዴኮሬሽን ያስፈልገው የምናረገው ለመሰለሽ የሳላዱ ስም ራሱ ግሪን ሳላድ ነው። ግሪን ሳላድ ብዙ ጊዜ ሆቴል ውስጥ ከምግብ በፊት ለእንግዶቻችን የምንልከው የአድን አንተ የሳላዱ ብዙ ጊዜ እኛ ጋር ብሮኮሊና ኩከምበርን መመገብ ሰው ልማድ የለው። ብሮኮሊ ዘኩኒ ማሽሩም ሰዎች አይመገቡና በጣም ግን ያለው ንጥረ ነገር ከምችት ለሶሪ ያለው ጥቅም ግን በጣም ምርጥ ነው። ሃናን በዚህ አጋጣሚ ይሄ ምግብ ለእናንተ በተላድ ሲጣም ቆንጆ ነው። በተለይ ከቀርጻ ፊት እንደዚህ ግሪን ነገሮች መተመገባችሁ ብትገቡ ኢነርጂቲክ ይሆናላችሁ ፕላስ ደግሞ ድምጻችሁ በጣም ጥሩ ነው የሚሆነውና በዚህ ላይ መረጃ አልሽንት ከቀርጻ በፊት አንድ አምስት ነገሮች መጠቀም የሌለብን ነገሮች አሉ። የመጀመሪያው እንትነው ስፓይሲ ወይም የሚያቃጥሉ ነገር ቢራ ሶፍት ድሪንክ ተቀዛ ማለት ነው። ተቀዛ ለስላሳ አይስክሬሞች ወተት እንደገና አምቡሃ ኢቨን ያው የማክሳት ነገር ስለ የማክሳት ብዙ አየር ውስጥ ስላለው ድምጻችሁ እንደ ልብ እንዲያወጣ የሚያደርጋችሁ ማለት ነው። እና እነሱ አይ በቂ መረጃ አለሽ። ሌሎች አርቲስቶችም ግን የፕሮግራም ተካትሉን ግን እነዚህ ዴሪ ፕሮዳክት የሚባሉ እነ ቺዝ የወተትና የእርጎ አይነቶች እሱን ከቀርጻ ባትመገብ ወጣ ይመከራል። አሁን እንደተናገረችው ደግሞ እነዚህ የማክሳት ባህሪ ያላቸው መጠጦችን የማቃጠል የቅመም የበዛባቸው ምግቦች አልኮሎች እና አጠቃላይ ነገሮች የሚከለከሉ ናቸው። ጥሩ መረጃ አለሽ። ግን ለእናንተ ግን የግሪን ሳላድ ብዙ ጊዜ ለአርቲስቶች በጣም በጣም የሚመከር ምግብ ነው። ተመልካቾቻችን ከሃናን ጋር ያዘጋጀነው የግሪን ሳላድ አሰራር ይህን ይመስላል። ከቆይታ በኋላ ስንመስ ደግሞ በጣም የሚገርም የስፓጌቲ አሰራር እና አንድ ደግሞ የጁስ አይነት አሰራር ያሰራላችሁ ትም ዳትሄዱ ከቆይታ በኋላ ስንመለስ ምርጥ ነገር ያላችሁ ጠብቁ። ቻችን ለታች እንግዲህ እንኳታች አገን ነው ፕራሽን ይገባ ዶክተር ሼፍ ሆነናል። እዚህ ጋር እንግዲህ አሁን እናዘጋጅላችሁ ለበርዝዴ መጠቀም ይችላል ከድንች የሚዘጋጅ ብስኩት እናዘጋጅላችኋለን። እዚህ ጋር እንደምትመለከቱት የተፈጨ ድንች አድርጉን ተቀላቅላችሁ በጨው በደም ባጋጅ መፍጫ ከሌላችሁ በሹካ እኛ በሹካ ነው ያው ሹካ ጫንታ ብለናል። ቀጣዩ ደግሞ የሚያስፈልገን አንድ እንቁላል እንቁላል እንጠቀማለን። እንዲሁ ደግሞ ሁለት ሾርባ ማንኪያ ዱቄት አለ አንድ የሻይ ማንኪያ ደግሞ የቤኪንግ ፓውደር አለን
እንዲሁ ደግሞ በካፕ አንድ ወይ ደግሞ በዚህ በስፔጃጁ ሙሉ ሁለት ሚሆን የተፈጨ ዳቦ አዘጋጅተናል። ጨውና ቆንዶን ጨምራለን። ከዛ በኋላ ውስጥ ዘይት እናከና እንጠብሳለን ማለት ነው። ወደ ስራ እንገባ ሐና። ኦኬ። እንግዲህ የመጀመሪያ ስራሽ ምን እንግዲህ እሺ ሬዲ ስለሆነ ዱቄት እንጨምራለን። ለግባበታ ወደ ኦፕሬሽን አውደ ኦፕሬሽን መቀዝ ይሻላል መቀሱም በኋላ ትንሽ ላስተፈን ኦፕሬሽን ከዛ ቤኪንግ ፓውደር እንደ ደሞ እንቁላል ሰብረን እንጨምራለን። ትንሽ ድንች አለቀቀች የትንሽ ታርክ ድንች አይ ለክቻሪ ስካፕ እንዴት ማለከቱ እንግዲህ እንቁላል እንጨምራለን። እንቁላል ከጨመረን በኋላ ትንሽ ከጥበስ ለሚኖረው የተፈጨዳቦ አድርገን በደንብ እናሻለን። እስኪ በስል ነው ቸኮልኩት ታያምራል ምን ተመስተልሽ ቤት ወይ በጣም ምን ተመስ በሰራልሽ ወንደንም ሰራለው አላ አላ ዛሬ በጣም ብዙ ጊዜ አርቲስቶች አረም ምግብ ላይ ማመን ይላሉና አጆም ታወሰለሽ ምግብ ምን መሰለክ ሰው ይመስለኛል ጠልቶ አይመስለኝም ማብሰል ያው የትምቻቸ ኪችን ስለማይኖር ነው እንጂ እርግጠኛ ነኝ ሁሉም ሰው የበላውን ሊጣላ ያለ አይመስለኝም ማለት ነው ይሄ በጣም ያምራል ወርት ያዘጋጅልኝ ወርት በጣም ቆንጆ ኪችን ሰራለሁ ነው ለኛ ዛችን ቆንጆ ያንቺን ቤት ተፈለሽ እንዲያገ ሳምረልሻል አዎ ስፖንሰር እንግዲህ በዛው አላ ይሄን ፕሮግራም ትልቁ አላምዱ እንዳንቻው እንደዚህ እንደ ጤክሽን ኪችኑን እንደ ዘመናዊ ኪችን ባይኖራቸውም እንኳን በቀላሉ ምግብን ቤታችን ውስጥ መስራት እንደሚችሉ ዋና አላማችን እሱ ነው። ለከሰል ሳንቲ መስጠት ያለሽ በኖርማል ውስጥ ታገም ስራት ይቻላል እና እና ሳያያቸዋለሁ ተባለን ተካታይ ተማርካቻችን ለተመረከታችሁ እንግዲህ ሐናን ቆንጆ አድርጋ ግባቶች ቀላቅለን ታሽቷል። ከተ ስራችን መሰለሽ የሚሆነው እዚህ ጋር ሁለት ላስክ እንደዚህ እናዘጋጃለን። ከዘጋጀን በዚህ ላይ እንዳምጣዋለን። ስንዳምጥ እንግዲህ ላስክ እንጠቀማለን። ምን ተቀምበት ነገር እንግሻል በደልብ ስዳምጪ እንጨፍ ላይ ወደ መዳመጫ እንደዚህልሽ ነው። ወጀመን ታገኝ መሰለሽ መዳመጫው ላይ እንደዚህ ተፈጨዳቦ ተሰንሻለሽ። ይሄ ደግሞ ጫው ካደረክሽ በኋላ ይሄን ቀንሻለሽ። አዋላ አመዳመጥ ከተያስኩሽ እስኪ ዳመዳመጥ ሞክሪ። በጣም ቆንጆ ነው። ከዚህ በላይ ሳሳበቅ እንደነ በመዳመጥ አልተመቸሽም? በዚህ በጣም ቆንጆ ተየነ በከንጽና ማኳያ እንደፈለክሽ እንድንቀሳቀሽል እንዲ ካደረክሽ በኋላ ቀጣይ ስራሽ መሰለኝ ነው። ይሄን ላስቲክ ታመጭና ትሪ ላይ ተዘጋጅዋለሽ። ዲያርክሽ ታቆላጥ ቆራጭ ዞር ዞር ናይስ ሲንቀሳቀስ ታወዛውጁ በደንብ እንታክሽ ይሄ ነው ስራችን። ቀጣይ ስራ ገብተሻል ማለት አግስ ጋር ወጥ አንድ ላይ ስራ ይቀርና እንዴ ካደረግን በኋላ አናም ታይ መሰለሽ ማንካ እናውጣ እዚህ ጋር። አሁን የጻናት በዝደን ብለናል አለ ልክ የጻናት ልክ የሳቀች ጻልጭን እዚህ ጋር እንሰራለን። እንታይ መሰለሽ መጀመሪያ አይኗን ታዘጋጃለሽ በዚህኛው ደግሞ አፏን ሰራለሽ። ሰው ይመስላል ሲሞክር መጀመሪያ አይን ሰራለሽ። እኔ መታመጫ ረቀሰ ከዛ አፋ ምስቅ አይነት አ ሰፋ ግላታ የምስቅ ስለሽ የሚያለቅስ እየሰራሽ ነው አይደል? yes nice perfect then እንሸፍናለን። ከሸፈንን በኋላ ከነ ፕላስቲክ ወስደን ቢያንስ ለሁለት ሰዓት ያክል በረዶ ቤት ይገባና ይቀዘቅዛል።
እሺ እንግዲህ አና ቀጣይ ስራችን የሚሆነው ዛሬ የምናደርጋችሁ ለየት ያለ ስፓጌቲ አባታሻለሁ። እንግዲህ ዋጥረሻለሁ ሲፈጭ ፈልቷል መሰለኝ። በጣም ጥሩ ጫጫው አልኩታለሽ። 5-3 5 ብራቮ። ሁለት ጊዜ ታደርጋለሽ ብቻ ሁለት ጊዜ ታደርጋለሽ። ትረኞች ነው ወደ ትምህርት ቀጣይ ስራችን ምን መሰለሽ? እያንዳንዱ ስፓጌቲ ነው ይችላል ይሰቀልሽ ጨዋታ መሰለ ስለዚህ ያልከርክስ ቅመሽቲ አቶቹ ወጥቶ ይሄ የዶሮ ነው። ይሄ እንግዲህ ሁሉ ጊዜ ሶሴጅ በዶሮ በላሳማ አለ ያ ነኛ ቆንጆ ነው ቆንጆ ነው። ስራችን ምን እንግዲህ ማለት ጨዋታ ነው ዛሬ ጨዋታ ጨዋታ ነው። ያለው ላይ ቢያንስ 5-5 4-4 ስፓይዳር እንደሰበጥን ቀያለሽ ያገምናላችሁ ሬስቶራንት ስመጡ ለላላ አሁን አዘንኩኝ። ግን ብዙ ያሰራም ከይ ስፔሻል ለነገር ለየት ያለ ወይ ምን ደማስኬጫ ስንፈልገው አሁን እንጂ እንደዚህ በየቀኑ ይሰጥ አርገውና ለላላ ግሬ በሰሰኪ ምን ተዛለሽ? እናታችን ሲሳፉ ሰፈጃ ያ ደካይ ምን በጣም ያምራል። አዎ በጣም ያምራል። ታመጪውና ይደረግ። ግን ታይም ትፈልጋለች። ግን በጣም ለነ ተሳራ ጫርስ ታው ሲያልቅም ነው። እስቲ በጣም ጥሩ ከፓሽ ነው። አዎ አስተካክለን ደስፋ ያለ ስማር ማለት ነው። ብቻ ቡድን ማጣለበት ዲካደርሽ ባለው ግን ከታገን ከታስካች ነው 3 ነጥብ አጫጭ። እንግዲህ ተመልካቾቻችን ያው ተፋጭ 3 ነጥብ በስታዲዮ ላይ ተሰካም በኋላ ጨዋታ በተዋል ይከከለው። እንግዲህ ያው የሚቆየው የፓስታው የሚቆየው እድሜ ወርቅ ስም ለካቴ ቆየው በኋላ ከሶስት ጋር ነቀር በኋላ 3 ነጥብ ሳንት መልከታላችሁ እንዳትሄዱ። ካፍታ ቆይታው ስንመለስ 3 ነጥብ ያዘጋጀ አቃረቡን ያ አሁን ምን ከመስ ታሳየናል ተጠብቁኝ። ሶሳሳን ልጅዋ መጀመሪያም ታገኝ መሰለሽ ከዚህ ላይ 50 ግራም ያክል ምልክት አግኝቻለሁ ከሷት ቆርጭና ቅቤ ታረጋለሽ። ኦኬ ብዙ ጊዜ ግን እኛ እንጠቀምም ኢትዮጵያን አይደል? ቺንቅሜ? አው ትዋጋው መጥላ ዋጋው ባይሆን አላም ማይመጣልን ማለት ነው። የግድ ያኛው ዘይት መሆን አለበት። ታደርሽ ማለት ነው። ተግራጭ መጥሻና ግና እሱ የማጥለጥ ነገር ተመክራለሽ። በዛ ቀጠን ግን ቅቤ ጨምረሽ እሳት ሲነካው የመቃጠል ባህሪ ያለው ሽታ እንዳያመጣብሽ እንዴት ነው ጣፋሩ ከመጣከም ቻት እንዴት ጣፋሩ ይሻል? እሺ ከዛ ላይ አንድ ሽሮ ማንኪያ ከብ ዱቄት ጨምራለሁ። ታጫ እንግዲህ ቻሉት። እሺ ይባላል በኋላ ትንሽ ጫው ላይ ለሰምሳለ ያለው ታረጋለች። ወተት ሙቃማቂ ነበር እንዴ?
ለማድረግ ደረስ ማለት ወንደር ተያቶ ጀልታ ሙክ ደስ ይለኛል። የትኛው ቦታ ነው ካለቀው ደስ ይሻል? እስቲ ደስ ይሻል ድሱ አሮዶኔ ኖርማሊ መጠጣት ሲጋራ ባዘት ከማየት ማዘት ሰራፋ ነው ደስም ካለ ነው ስኮር ፈስለም በመጋጥ እሱን በመላጣ ደነስ ተስተን ሶሱ ነው ይሄ ቻሶሱ ነው ፔሻል ሊታል ሶስ ደረኛን ቀየራን ፍስናን ተፈጠን ኮንቴንስ ማረጋለ እንደ ክሬም የኬክ ክሬም እነስ ነገር እንደዛ የለላ ጋር ያለ ፓስታ ፎን ተጠቀመ የኛው ሶስ ተጠቀመ ኦኬ ላአ እንግዲህ በቃ ነማሚን ጨርሳቸዋለሁ በዚህ አቤት እንግዲህ ቆንጆ ሶስ እንሰጥሽ ነው ያደረጋችሁ ተስፋ አደረጋለሁ አዎ በጣም ተጠብቃለች አሁን ቆንጆ ምግብ አቤት እንግዳ ይመጣ ምን ምግስ ሰርቲስ ካፕሽናል ሻው ያው እኛ ሀገር እንጀራ ነው እኔ እኔም ያበሻ እንጀራ ነው ሞድ እንጀራ ወጥ ነው ሞድ እንት ነው ስለ ብሳራ ብመጣ ለያ ምንም ይታል እዱለት ጉዚ ከዳሚን ከሰጋና ከእንጀራ መለየት አይ በጣም ፈጣለ ስጋ ካለሽ ይገርማል አያቴ አያቴ ነች ያሳደገችኝና አያቴ በጣም ነበር ስጋ የምትወደው በጣም እና ጾም መጾም በጣም ነበር የምትቸገረው በጣም እና እሷ አይ ቲንክ አጋብታብኝ ይሁን ምን ይሁን ከስጋ ነው በጣም ቆንጆ ነው እንግዲህ አሁን ጥሩ ነው ሻይሽ እንግዲህ አንድረም የሚያምር የመጣ ነው ያጥምት ያለ ነገር መጥቷል ትንሽ ቁንዶሮ ላርበት ላይ ላይ ኦኬ ከዛ በኋላ ደግሞ ቀረፋ ወይ ቀረፋ ደግሞ ፊል ማለት የሻይ ቀረፋ አሁን አጥቀባችሁ የቀረፋ ዳለ ከለሽ ምታገር መሰለሽ ሽንኩርት ላይ ሰካከታቸው ደግሞ አንድ አራት ፍሬ ቀረፋ ዳረብበትና ጥቃን ነው ማረጋለ ማለት ነው። አሁን ቅንስ እናረግና ፓስታችን ላይ አስፓጌቲ ነው መልከታ ነው ሳውት ቺክ ማረጋለ በጣም ሽታውን በጣም ደስ ይላል። እሻን አንድ ግባት ቀረናለች ከዚህ በኋላ እቺ ማማሳ ያስፈልገንም ይሄ በዚህ መጠቀም መሰለሽ እንዳቋቁልም ሸመከላከን ነው። ይሄንን ካሰርገን በኋላ ኤክሪ ፓውደር ይባላል። ብዙ የህንድ ምግብ ላይ የምትመለከቱ ከርድ ጋር ተማሰለ ታለ እርድ ይመስላል መስላለው በሶስት አጥቁታል ተነሳንሽበታል ሶስት ጥጥ ሶስት አጥቁታል ሁለት ጊዜ ተነሳንሽ እንደዚህ እንደዚህ ያደረን እንግዲህ አንዴ ደግሞ ለከለሩ ነው ይሄ ለከለሩ ነው ለጣም ያመጣልሻል ማለት ነው። አሁን በማማሳብ ሰጀን በማማሳብ ማለት ነው። ብዙ ጊዜ እኮ ስለማናምን አሁን ዲስቶርት ነው ታደርጋላችሁ ማለት ነው። ዋው እስቲክ ማሹ ምን አነሰው ምንት አንድ ግባት አንቺዝ ላይ እዚህ ካናዳ ጋር አሁን ቴስ ማድረግ አለበት ጫንሶት ከሆነ የኬሪው እና የቤሻሚል ሶስ ከነበር ምን ይመስልስቲ ፋይሽ እንደና ማዘን ከምፋ አዎ ያም ለዚህ ከምሰ ለነ ትንሽ ጫ ያሳል ትንሽ አሽ አዎ በቃ ይገዛ እንግዲህ ከበዛም በጣም ቆንጆ ልክ እንደዚህ ካዘጋጀሽ በኋላ መጨረሻችን የሚሆነው አሁን እንድተከተክን ተሆነና ስፓጌቲያችን አወጣለን ማለት ነው። ልክዚ እን ከጨረሽ በኋላ ምዝ መተው ያለብሽ ምሳሌ ብረት ነው እንጨት ነው ሊቃጠልብሽ ይችላል ወይ ደግሞ ሊግልሽ አዛስተናይቱ ተቃጥያ ስለዚህ ምንጊዜም ታውጭና ከጎን ቃጋ ማስተካከል አስፈላጊ ነው። እሺ ታስ በቃ አይ ቲንክ አይደለ ይሄ አጥለና አንቺ ሶስ ተከባከቢን አጥል ያመጣልሽ አገኘው። እሺ እሺ አሁን ታይግ መሰለሽ እኛውን ስፓጌቲውን ካጠለንም በኋላ መቅረቢያ ቃለ ታረጋለሽ በኋላ ማሉን ፈጣሪካን አሁን ዛችንን እንጨርስ ነው። ይሄ ባዚሊክ ባላ ስለሽቾ
በጣም ደስ ይላል በጣም ደስ የሚል ካፓስታ ጋር የሚሄድ ትራችን ነው ደጋጓል ምሱ አይትና ካረግን በኋላ ቺስ ነው ቺስ ሞዘላቾ ደም ፕሮብለማ ነው እንት መጣቀም ይችላል ሶስ እንጨምራለን ጨምርሽ ሙሉ ይግባ አይ ተማር ቺስ ወጃልሽ መሰለኝ ገለብጭን እንትንግ ይበቃ ትምርስ Wow, amazing. Amazing. Look at what I'm going to do in the session. Yes. Yes, Hanan, you're ready. You're ready. What are you doing? What are you doing? What are you doing? What are you doing? Perfect. Are you sure? አለ ደጋጅ ሹስ ስፓጌቲ በሶሴጅና በክሬም ሶስ እስጥቀምሽውና ምን ልትነግሪናለሽ? እንዴት ነው? አፈላሽ አስቆልጥ። በጣም ነው የምጣፍጠው ካሜር በጣም ጅራለ? በጣም። ከዛ ፍካገሽ ተስጆ ዋው ቺዙ አብሮ መጣ። ዋው ተመችቶሻል? እንዴት ነው? በጣም ነው የሚጣፍጠው። ሁላችሁም ቤታችሁ ሰርታችሁ መቅመስ አለባችሁ። ደግሞ አሰራሩ በጣም ቀላል ነው። ቴስቴ ነው በጣም። መጀመሪያው ብቻ ሶስት ስለተካሄደ ሰዓት ነው። በጣም ቀላል ነው። ቀላል ነው። ግን የምግብ የሚባለው ወደ ትኩስ መጠራት አለበት። አቆይተ መበረው ምግብ አይደለም። ብዙ ጊዜ ነው አንዳንድ ሬስቶራንት ደረጃ መሰለሽ ከታች ሙቀት ያላቸው ቃል የሚቀመጥ ተደርጎ የሚቀርበው። በጣም ቪአይፒ ነው። ሲመጡ እናዘጋጅላቸዋለን። በቻለ አቅም የሶሱ ሳይቀዘቅዝ እንዲያቀም እናደርገው የነከሩ እንዲመገቡ እናደርጋቸዋለን። እንግዲህ ተመልካቾቻችን ከሃናን ጋር ያዘጋጀነው ስፓጌቲ ከሶሴጅ ጋር ፍራንክፈርተር ይባላል። ይህን ስፓጌቲ ቤታችሁን ልትሞክሩት እጋብዛቸዋለሁ። በዚህ አጋጣሚ በዶሮ ሶሴጅ ፋንታ የበሬ ወይም የአሳማ የበግ መቀየር ይቻላል ማለት ነው። ገበያ ላይ በቆቆሮ ታሽጎ እኛ ጋር የሚመረትም የውጭ ሀገር በተለያዩ መንገድ ታገኝታላችሁ። እንግዲህ ሃናን በጣም ወደዋለች፣ ደጋማ እየጎረሰች ነው። ማቆም አልቻለችም። ይህን ምግብ አትመገቡ፣ ይህን ምግብ ክልክል እያለን አስቶችን ስንከለክል ነበረ። የሚፈቀድስ ምግብ ምንድን ነው? ባለጃዋለች ያው ፕሮቲን እና ካርቦሃይድሬት ነው። አዎ ሀይል ታገኙ ማለት ነው። ብዙ እንደውም የሸንኮራ ጭማቂ ትጡ አያለው እና ለምንድን ነው ጥንካሬ ነው? እኔ እንደውም አላውቅም። ይሄ የሸንኮራ አይ ቲንክ ለጨጓራ ሲባል አውቃለሁ። ለልጅሽ እና በጣም ፓወር ባለኝ አላቸው። ብዙ የካርቦሃይድሬት እና እነዚህ ፕሮቲን ነገሮች እናንተ በጣም ይመከራሉ። ደግሞ የዛሬ ያዘጋጀ ነው ካርቦሃይድሬት በጣም ሰበረም ባለው ትንሽ ፋቶ በተለይ ግን ስፓጌቲ ላይ ስለምታገኝ ይሄን ይመከራል። እንግዲህ ተመልካቾቻችን አንቺ መቀጠል ትችያለሽ። ወደሽ ቢሆን ጥሩ ነው። እንግዲህ አንድ ጭማቂ ያዘጋጅላችኋል። የት እንዳትሄዱ፣ ከኛ ከቆያችሁ ከናሁ ጋር አብራችሁ ከቆይ ቡታ ተርፋላችሁ። የእናት ጓዳ ይቀጥላል። ጠብቁ። የእናት ጓዳ ነው። ወደ መጨረሻው የምግብ አሰራራችን ገብተናል። እንግዲህ ሃናን ዛሬ አንድ ደም ቆንጆ ለየት ያለ ለእናንተ ነው ዛሬ ዘመቻችን ዛሬ እናንተ ጋር ነው። በጣም ጠቃሚ የሆነ ጁስ አዘጋጅልሻለሁ። የደም ብዙ ዜ ሱፐርማርኬት ሰዎች ይሄዱና ይሄንን ፍራፍሬ ታቀያለሽ? ወተርሜሎን ሳይሆን ተማሳዩ ከዛ ጋር ማሰለስ ስዊት ሜለን። እንግዲህ ተመካቻችን ዛሬ በዛሬ በስዊት ሜለን በሃና በናና አጠገብ ሃናን ሰለሽ ሃናን ነበር በናና ቅጠል እንዲሁም ደግሞ በኩከምበር እና በስኳር የማዘጋጅላችሁ በጣም ቆንጆ የሆነ በተም በመቃ ተራት ደግሞ ለሴቶች ለውበታችሁ በተለይ ለፊት ላይ ከፍተኛ ጥራት የሚሰጥ የጭማቂ አይነት ነው። እሱ አብረን ሰራለን። አሰራሩን ለርብዞቹ ጥሩ ነው ይሄ ነገር። ግን ዛሬ ማለት ያረም ባለሽ ዛሬ መስራቾች ላይ በጣም ለጉጣም ብዙ ጥራት
ኪሎ ለመቀነስ ፍላጎት ነው ለመቀነስ በጣም አሪፍ ነው በቃ መገውና ሁለቱም አንድ ካለ አንደ ፍሮም እንጂ እንደዚህ እጅ አልገዘውም እንጂ አቋለው በቃ ከዚህ በኋላ እንግዲህ በየሱፐር ማርኬት ስታገኝ አንድ ፒክ ማድረግ አለ ዋጋው ብዙ ሙድ አይደለምና እንዴት አያ መሰረሽ መጀመሪያ ጂኛን እንደዚህ ቆረጣል ከዛ እንዴት ቆርጫለሽ ከዛ በኋላ ሽታው በጣም ነው ደስ ደስ ላላለ እንዴት ልጫዋሽ እንዲያርክሽ ሻ ስለቀጥ ይችላል ከያልሽ ከፋ እንዴት ገባብኝ ስጋውን ከስታገኝ ይቆረጥልሽ ገባያልሽ ናይስ እሱ እንዴት ነው ታረጋ ታይሻለው ቆይ ጫርሽ እሱ መጀመሪያ ይሄን ጫርሽ ልክ ስጋ ስትርሺ እንዴት ነው ታረጋ ታይሻለው ነው አንድ ታቆሚያለሽ አሁን ከዛ እዚጋ ተመልክቻለሽ እንደዚህ ነገሮች ይሄን እጅሽ ላይ ካረክሽ በኋላ እንዲያገኝ ጫርሽ እሺ ያጫርሻለሽ ማለት እንደሳየሽ እንግዲህ እጃችንን ታጥበናል በጣም እንት ነው በጣም ቆንጆ ብዙ ይሄ ሬስቶራንት እንግዲህ ያው እንግዶች በዚህ ለተመልካቾችን ግልጽ ለማድረግ እጃችን ታጥበን እንደውም በደም ንጹህ እንገባውና ለዚህ ነው በእጃችን ብዙ የምንሰራው ናይስ ናይስ አቤት እንደምታብሲ በደም ያስመሰከርሽ ነው አይደለ አያልሽ በጣም ቆንጆ ነው ጨርተሻል ፐርፌክት አሁን ፍሬን ታጫለሽ እንደ ዱባም ያረጋዋል እኮ አንደዚህ ፍሬውን ካወጣን በኋላ ትንሹን ከተፋለን ከከተፈን በኋላ መፍጫማችናችሁን ከተተን ሌሎችን ጓጭቆን አብረን ፈጫዋለን በጣም ተወጃለሽ ልዩ የጭማቂ አይነት ነው ለራስ ቅመሽ ይያለኝ ከተፈሽ መቆጭ ትሪኩ ይበላል እኮ ሳይፈጭራሱ ከፍሮሳላጋ ይገባል ብዙ አንዳንድ ሬስቶራንቶች የሚያቁት ሰዎች ይመስላሉ አይጠቀሙትም እንጂ ለፍሮሳላ በጣም አንደኛው ጠቃሚ አንደኛ ግባታችን ነው ጫፉ እንደቆረጥና ሲቀመሽ ምን እንደነው ከዛም እስቲ ሲቀመሽ አትስቲ ጣም ደስ ነው እነን ፓፓይ ሳይጣፍ ፓፓይ በጣም ሳይበስል ነገር ማለት ፓፓይ ሳይበስል ነገር በጣም ጥሩ አሁን እንግዲህ በትንሽ ትከትፊው አለሽ አነሳስ አንዱ ከተፊውና እስቲ እንደዚህ ያፈጭ ነው ያሳያለን አነሳስ ከተፊው አነሳስ ማለት እንግዲህ መፍጫችን እናመጭ እንደሆነ ማለት ነው ኦኬ ነው ስታፍ ይያሽ ናይስ በቃ እንሰን ድረስ ከተከተፈ ከምግብ ማብሰሎች ምን አንቺ ምን ሆቢ አለሽ ንግስቲ ለምሳሌ ምን አስደስትሻል በምን ባሽ ታዝናም ትስናኝ ከፊልምጪ ከዘፈን ዘፈን ትቻለ በጣም የማን ዘፈን አድናቂ ነሽ ከሀገር ውስጥ ከውጭ ማንደላ ታይሆንብኝ አይ ሙዲ ሶኮ በቃ ከሌ በጣም አደንቀዋለሁ ማለት እኮ ብዙም አዎ እኔ የዳይት መለሰ ሚካኤል በላይነ ቡዛየው እንደዛ ለዘፈኝ ካረብ ካረብ ከድሮችስ ማን ፈልገን ጥላሁን እስካሁን በርሜሽን ገናብሽ ያለሽውና ኖ እስ ነው ማለት ነው እሄም ይረቀኛል ለኔ እኔ 21 አመቴ ነው 21 21 ከታ ስራችን ነው እንግዲህ ስኳር እንጨምራለን ሁለት ሹባ ማንኪያት ስኳር እንዳደረግን ታያዩዋለሽ ድርግም ይበል ድርግም ማለት ነው ብሎኛል እኔ አልስማም ከዛ እንዲ ካደረክሽ በኋላ ውሃ እንጨምርና የተወሰነ ሳክ ፈጨን ማለት ነው ከምን እናደርጋለን አላን ለመፍጨት ለማንችን በቃ አሁን ራስ አይ ቲንክ ውሃ ነው የሚሆነው አይደል ራስ ውሃ ነው የሚሆነው እንዲ ካደረክሽ በኋላ ይሄ ፈጭ ለ11 ሰዓት ኦኬ ለማውጣት መሰለሽ አሁን እየፈጨች ያለ እዚህ ጋር የናና ቀጠል አለ ናና ቀጠሉን ተወሰነ አድቀን ከትፈና ከኮከምበር ጋር ባለው ለብቻ እንፈጨዋለን ማለት ነው ኦኬ ካንቺስም ጋር ማሰራለ ይቀጠል ካንቺስም ጋር ማጥቶጆ ናና ሻይ ላይ አልወደውም በምን ትጆ እንዲሁ ሽታው ደስ ይለኛል እንጂ ጣሙን አልወደውም ሻይ ያ ሬስቶራንት ደግሞ እኛ ሶስ እናዘጋጅበታል እንደዚህ ጭጭባኝ እንሰራበታል ብዙ ሳይ እንሰራበት ናና በጣም ለኬክ ስራ አይቴን ቢቪል ነው ያው ነው ቼክ እንደዚህ ነው ያው እኛው ያ ቻለም ስለሻ በዚህኛው ከተፊስቲ ለስጋይቺ እንዴት ቆንጆ ነች ሁሉ ነገር ከስጋ ጋር ነው እንግዲህ ስጋ ሹራ በቃ በቃ ስጋውን ሸጥ ሳረጋው ቀጣይ ስራችን ምን መሰለሽ እኛ አሁን ማጥያ ላይ ካደረግን በኋላ ያለው ለብቻ ፈጫዋለ ማለት ነው ኦኬ
ሲሆን ምን ከለር መጣልሽ? እስቲ ኦሬንጅ ነገር መጣል ማንኪያዚን ያለው ብቻ ብቻ ጫንጫን ትላለሽ ብቻ የተጫን ብለም እንዲያወርደች ለምንመች ነው። ኦኬ ማንኪያ ከሆነ ግን መጠቅጠቅ ስራ የሚሰራው አዎ። አሁን መጥለን ከፍ ታደርጊያለሽ በደንብ አጎልዛው የሚቀርገር ካለ እንደ ቃጫ ነገር ካለ እሱ ያስቀርልሻል ማለት ነው። ፐርፌክት ከታች ስራችን ነው። አሁን ኮከምበሩ እዚያ ከታች ካዘጋጀሽው ከናና ቅጠልቃ እሱ ነው እንፈጫለን እንዲናጣላን ከዛ በኋላ እንቀላቅለን በጣም ቆንጆ ጁስ እናዘጋጃለን። አሁን ግን እንጨምሪ ስኳር አስፈልጎም ነው አስኳር ስኳር እንጨምራው ስኳር መጥቶ እንጨምርበት እዚህ ጋር ስኳር አድርገን ኦኬ ከዛ በኋላ ውሃ ጨምርበት እንጨምርልሽ ተባን ፈቃሽ እኔ ካደረግን በኋላ ልክ እንደውን ፈጭን እናጣለዋለን። ኦኬ አደለ ማንከ ሳክስ ታበቂሽ ነው እንትን ያለ አሁን ይዲ የኩከምበሩና የፊት መለውን ቀንብር ከባምበረዱን አድርግበታለን። ደረሞ የስላይስ ሆነ ኮከምበር እናረግና ለሳታ ደቂቃ ፍሪጅ ሊቆይ እናደርጋለን ማለት ነው። ከዛ ነው ለተጠቃሚ ያቀርባል። በጣም ጥሩ ዛስ ነው። ወጭ ቆጣቢ ነው። አንድ ነገር ተረምጥ ማለት አሁን ታገል መሰለሽ እዚህ ላይ ጨምራልሽ። ፐርፌክት ጨምር። በረዶ ጨምሪ። ዳት በረዶ። ከዛ ደግሞ እዚህ ጋር ስላይስ ያደረግነው ኮከምበር አለ ኮከምበሩን ጨምራልሽ እንዳለ። እንትን ያላለ ደስ የሚል ነገር አለ። በጣም አመራል። እንዴ ከሆነ በኋላ ለስላታ ደቂቃ ፍሪጅ ውስጥ ንቆና አድርጓል። በዚህ ጊዜ የሚያገር መሰለሽ የኮከምበሩ ጣዕም ከሱት መለን ወደም ይውሃል ነገር ያመጣል። ከቀዘቀዘ በኋላ ካስበለ ከተጨማሪ በረዶ አድርገሽ አሁንም ባለው ቅዝቃዜ ይመጣል። ተቀምን ነገርባለ ማለት ነው። ተመልካቾቻችን እንግዲህ ከስላታ ደቂቃ በኋላ እንግዲህ ምን እንደሚመስል እንዲቀር ካና ጋር አሳያቸዋለሁ። የትምላት ሄዱ በተመለከቱ ይናት ጓዳ ነው። ጠብቁ። ያዘጋጀነው ጭማቂ በበረዶ ይተከተ ወይም ፍሪጅ ገብቶ እንደተቀዘቀዘ ድረስ ቅድም ያዘጋጀነው ድንች አንጥፈስ እንጥፈስ ወንታችን እየጣበቃችሁ ነው። ዘይት አግለና ፍሪጅ እንግዲህ አንድ ለሰዓት ያክል ያቆየነው ድንች ይወሰድን ለዚህ ከታለ ጨምርስቲ ለምን ተመረከቱ እንግዲህ በጋለበት ያደረጋችሁት ድንች ተፈን ያመሰለ ያለ ነው። ቡና ማቀለም ሲልን እናወጣውና ዘይቱ ትንሽ ይሄ ቀንስልን የኪችን ፔፐር ደግሞ ንጹህ ወረቀት ላይ ዘይቱ ቀንሰውና ከዛ ከኪቻፕ ጋር አቀርበዋለን። ተካተል ይሄን እንዳትጨው። አሃ በእንደቀጣኒ አዎ ካናለሲ ፕሮስኩታችን ይበሰለ አንድ ነገር ምን ይልጥን ጫውስቲ ምን አይፈልም ሳምቶቹ ፊልም ስራ የትኛው ፊልም ትመርጫለሽ? ስክሪፕት ትመርጫለሽ? ያው ጥሩ ነገር ነው ማንንም ይዞ መቅረብ የሚፈልገው እኔን ይፈትነኛል ብዬ የማስባቸውን ስክሪፕቶች መርጣለሁ። እስከዛሬ ከሰራሽው ምንድን ነው የትኛው ፊልም ጣማ ከበድ ብሎሽ? ከበድ ያለኝ ለእኔ ካለሽ በጣም እናት ነች እና ትንሽ እናትነት እናት ስላልሆንኩኝ ትንሽ ከበደኝ ግን ኢትስ ፋይን አይ ቲንክ አልተቻልኩም አይደል? የኪችን ሰው በጣም ማስተዋወቅ አለብና አሁን እንደምትመለከቱ ግን ተመልካቾቻችን በጣም የሚያምር ቀለም ይዞ ቡናማ ቀለም ይመስላል። እንዴ ከበሰለ በኋላ ትንሽ ላቀዘቅዘዋለን ከኬቻፕ ጋር እናቀርባለን። ለቤታችሁ ለስታዘጋጁ እንዳዳማ ምንሆናችሁ ዋሰለ ልጋዘጋጀ ነው ወደድሽዋል? እስቲ እንግዲህ ቀምሰው ቀምሰው እንግዲህ መበቅመስ ብቻ ሳይሆን በአይን ሳይታወቅ ነው እንግዲህ እኔም ራቄ ይኸው ከፍትቱ የሚባለ ገራ ፊቱ ስለዚህ አፍ ከለራሱ የሚያምር ከለራሁ ትንሽ ቀዳዳዎቹ ግን ይጠፉ ነው እንዴ? የማን ጠፋል? በኋላ ያለ በዚህ ይደገፍ በዚህ በግራ ይደገፍ
ፊታቸው አይናቸው ጠፋል እንትናቸው አፍይላት ምንኛው አፍይላት እስቲ እንግዲህ ድጋሚ መፈት ሞክራለሁ እስቲ እንግዲህ ቤቴ ደግሞ ሰርቼ በደም ባፍ ያላቸው የሚያወሩ ሁላ ነው የፊልም ባለማባ ሃናን ታሪክ ደስ ምቆጥ ወይ በታያታ እንደለለው እንደምትመለከቱ እንግዲህ የጣለችው ያመጫጣችው ነው ብትቃጠል ያዋሽና አጥቶ እንግዲህ ለማንኛው በአጨርሻውን ተመለከታላችሁ የያዘጋቸው እንትን የበሰለ ነው አላላ ዳይና ላክቷል አይንማ አላች ባላሳፈሩ ጭኛ በጣም አላት ሰንካይ እናረጋታለን አልጠቀሰቻችሁ ታቀሳለች ታቀሳችኛል ለምትመለከቱት በጣም ደስ የሚሉ የበድንት ያዘጋጀናቸው ብስኩቶች ደርሰዋል እዚህ ጋር እንደረደራቸውና ጥኛው በጣም ያማረች ጥኛው ካይናውጣት በጣም የሚያምር የድንች ብስኩቶች ናቸው ድንች ብስኩቶች ካላርግልሻ እንግዲህ ለደሻ እንድታደርጉና እንግዲህ አሁን ሃናም ታገልሽ መሰለሽ ኬቻፕ ውስጥ ይነገርሽ ግምጥ ያደረሽ ብላይ ነው ንክር ታረጋለሽ ግምጥ ታረጋለሽ እስቲ ምቃለት የለም ታውቂያለሽ በጣም እንግዲህ ተመልካቾቻችን ይሄን ምግብ እንግዲህ ለበየሳምንቱ እንደምናደርገው ለልጆቻችሁ በመሳካ ውስጥ በተለይ ደግሞ እዚህ ከመሳካ ውስጥ ያለው እቺ አመሳታ ከለ መገባት ምግብ ላይ እንደ አማራጭ ማለት ቻላችሁና በማደናዘጋጀት አሽጋችሁ በትልኩላችሁ ከኬቻፕ ጋር እቺን ተበቀው እስከ መሳፈት ይቆያል ማለት ነው። አደረ ደግሞ ለአውቂዎች ደግሞ በቡና ሰዓት ወይ ደግሞ እንግዳ በመጣበት ሰዓት ከሻይ ጋር መጫወቻ ይቻላል። እዚህ ስለ ማለት ነው። ታራን ቸላላ ምግብ ተወርካችን እንግዲህ ቆይታችን ጣል ያማረ እንደሆነ ተስፋታ እናደርጋለን። ቀጣይ ደግሞ ጁሱን እንዴት እናቀርበው እንዴት እንደምንጠጣ ካና ጋር አሳያችኋለሁ ተጠብቁ እዚህ ጋር ተጠብቁ እቺ ነገር ትያለሽ እሻላ ብስኩታችን ወደሽዋል አሁን ያደረጋችሁን ጁስ ትጠጭና አሰስተናለሽ እንዴ በሚቀርበታ እንደዚህ ተረጎ ኩክምበር ከታች ይደረግና ካሰረት ጫማሪ በሩ መጫመት ይችላልሽ እንሳት ቀምሽ ጋር እንደይገልጥሽ ጎገጨ ካፍታ ቆይታ እንደምን አጓጓችሁ ማለት ነው ኦኬ ገጠም ይኖርሻል እንደው ተመከረች በዛ አጋጣሚ እንደው በዚህ ፊልም ስታዘጋጂ ወደም በትምህርት ቤት ይያለሽ አሁን እንደተመረቅሽ አቃለው ከትምህርትና በምን ተመረቅሽ አሁን ማርኬቲንግ ማኔጅመንት በዛው ወደ ፊልም ጋር እንዲያዝ ፈልገሽ መስለኛል ወስንዴ ስለ ተማርሽ ትምህርት እንደው አይደለም አይ ቲ እንትኑ እንኳን የማርኬቲንግ ማኔጅመንት እንኳን የእናቴ ፍላጎት ነው ቢዝነስማን እንደሆነ የምትፈልገው ቢዝነስ ወመን ሶ ለምታይዙ ጥሩ ነገር ይለት ነጋዴ ነን በጣም ቆንጆ ስለዚህ ገጠመኝ ይኖርሻልስ እንደው ብዙ ጊዜ እንደው ኢንተርቪው ገጠመኛል ይባል ግን አንቺ ገጠመኝ 21 አመት ልብሽኛል 21 አመት ብዙ ገጠመኝ ይኖርሻል ተስፋ አላደረግም ግን እንደው ስምን ገጠመሽ እንደው ፊልም እየሰራሽ ነው ወንገል ላይ አሁን ያው ምግብ ዝግጅት እያዘጋጀን ስለሆነ በምግብ ያጋጠመኝ ልንገረ ያው ብዙ ጊዜ ማናቀው ወይ ፍሬንች ሬስቶራንት ወይ ኢጣሊያን ሬስቶራንት እንሄድና ማናቀውን ኦርደር እናደርጋለን እና አንዱን ጓደኛዬን ሰብሰብ ብለን እንሄድና ብዙ ነን 7 6 እንሆናለንና ሁላችንም የምናቀውን አዘዘን እሱ ማያቀውን አዘዘው ከዛ በኋላ ስታርተር የሚባል ነገር አይታወቅም ማለት ሰው አላወቀውም ነበርና መጀመሪያ እሱ ነው እሱ ስታርተር መጣለ ከዛ አቆረፈ ምንድነው እና እሱ ስታርተር ብቻ ነው የመሰለው ምግቡ ያ ከዛ ያው ምግቡ መጣለት ዋው ብዙ ጊዜ ሬስቶራንት ላይ ማለት ታማካቻ ጋጥማላና ፈርስት ኮርስ ወይ ደስታቸው ነገር ስናቀርብላቸው ሁለት ኮርስ አለ ኮርስ አንቀበውና ይበሳጫሉ በቃ ምን አይተው ዋጋው በተለይ ዋጋው ለዚህ ይበሳጫሉና አናሊጅ ደግሞ ጨሸለሞ ዲዘርት ሰጠናቸው ቡና አርገንላቸው ስነ ደግሞ በጣም ደስተኛ ያላሉ አኩፎን በጣም አኮረፈ በጣም አኮረፈ በቃ ማለት በጣም
ኒኛ ነ ያል የሱ ደሞ ትንሽ ሌት ሆነ በቀላል በጣም ይገርባ ጋጣሚ ነው እንግዲህ ከምግብ ጋር ብዙ ገጠመኞች አሉ በጣም ብዙ ነገር ያለው ነው ደስትሽ ነው ፈላልሽ ይላል አንድ ገጠመኝ ደሽና ብትም ሰርገኛ በዚህ ከዚህ ሹዋ ወጎለጎለ ነው ከቴሪ ስራ እንሰራለን ነው ስራ እየሰራ ነው እንደነ ሹሮች ንጉሽና ቀባለና አንድ ገጠመኝ አዩ መሰለሽ ሰርግ ሰርቻለሁ ትልቅ ሰርግ ነው በጣም በቃ የተከበረ ያለበት ሰርግ ነው የበቆርስቶ አቆመናል እንግዲህ ሽፍ ቆርሶም ጀማ ሲፍ ወጥቶ ቆርጦ ለብሮቹ ሹራው እናቀርባለና ለሙሽሮ ከቆረጥኩ በኋላ ቪዥዋል ለሙሽሪትም ሰጣዋት ከዛ ፕሮቶኮል ከኋላ ቪሮ ድርግ አርጋ እንደነካ ወደ ትግራት ነው ተራ ልጫለ በዛን ዘለካ በጉን ጠፋብኛለች ከዛ በቃ አጃቢዎች መጡ ዞር ስል በጉይቱ ጉትተ እና በጣም ደንግጠ በጣም ነገር ማጋጣሚ ነበርና የምጋጋጣይ በጣም ብዙ ገጠመኞች አሉ ያ ያ ለምን ድጋሚ ስመጪ ከጋ አደረክንም ቶጂ ነገርሽ ይላል በጣም ሴክስ ሰራ ጋብዙ ምለሽን አጋጣሚ ኦኬ ፕሮግራማች ከካ ነበር ኦኬ ሰራ ምን ጣራሽ ነበር በደንብ አብረን እንሰራለን ስለ ገጠመኛ አወራለን አቆቆሽ ነገራል ራስዋቱል ቸርስ ቸርስ ተቀበሽላ ዳያን ቺጉ ያጀላ ቸርስ እንግዲህ በጣም ነው የሚጣፍጠው ማለት በጣምም አይጣፍጥም ስዊት አይደለም የተለየ ጣም አለው በጣም ያው የተለየ ጣም ያለው በጣም ነው ደስ የሚለው ትምገብሽ እንግዲህ ያው በመግቢያችን ላይ ለራ ለተማቻችን እንደተናገር ነው የጉይ ጭማቂ ጥምጭ ተጠቅም በጣም በዘፈ ብዙ ነው እኛ ግዜ ፕሮግራም ላይ የምናቀርበው ጭማቂ በተለይ ከጤና አኳያ በጣም ጠቃሚ ነው የመረጠው አቀርበውና ለዚህ ነው የተለየ አዲስ ነገር ዘምን ቀርበው እንግዲህ ክብራትና ክብራን ተማቻችን ከአርቲስት ሃናን ታሪክ ጋር የነበረን ቆይታችን እንዲያማረ ነበር አቻግራለሁ በመብላት ታውቃለህ እኔ በጣም ነው ምግብ ወደው በጣም ቆንጆ ግን ስታይ ምግብ ሰዓት መስል እንግዲህ ያው የመረጥ ነገር ልጅን ፍረታለ በጣም ቆንጆ በጣም ይስማማ ማለት ጨማቂ ነው የነበረው ቆይታ ይመስል ነበር እንግዲህ የናት ጓዳ የምግብ ሰዓት ፕሮግራም ዛሬ ፕሮግራሙን እዚህ ጋር እንጨርሳለን ሳምንት ደግሞ ከሌላ እንግዳ ጋር እንግዲህ እንደዚህ በጣም ተወዳጅ ሆኖ አርቲስቶችንን ታዋቂ ሰዎችን ያቀረበ ከኛ ጋር ብረን ምግብ እየሰራን ሙያቸው እንደዚህ ያጋሩ አብረን ቆይታ እናደርጋለን ስለነበረን ቆይታችን አገናኝ መስቀል አለ እስከ ሳምንት መልካም ሳምንት